ጦሳ ተራራ ውሃው ምን ጉዳለው ሸጋ ሸጋው ነው ወሎ የሚያበቅለው ደሴ ዙሪያው ገደል ጠባቂው ዘበኛ በየት በኩል ይሆን የኛ መገናኛ አማን በርሱ መጀን አማን በርሱ መጀን ወሎ እንደፈለገው እስኪ ያበጃጀን ብለን ከአማራ ክልል ከተሞች አንዷ ከሆነችው ከባህር ዳር ምስራቅ አቅጣጫ 480 ኪሎ ሜትር ከአዲስ አበባ ሰሜን ምስራቅ አቅጣጫ 400 ኪሎ ሜትር ርቀት በአስደናቂው የጦሳና የአዘዋ ተራሮች ተከባ በድምቀት በመትታየው የአየር ንብረቷ በአብዛኛው ወይና ደጋ በሆነችው ለሰው ልጆች እጅግ ተስማሚና ተናፋቂዋ ደሴ ሰላምታችንን በእያላችሁበት ጀባ ብለናችኋል። የአማራ ቴሌቪዥን የእሁድን ከኛ ጋር የመዝናኛ ዝግጅታችን እነሆ ሰዓቱን ጠብቆ ተጀመረ። የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬው የእሁድን ከኛ ጋር የመዝናኛ ዝግጅታችን የጥበብ ቅኝት ሊያደርግ አቅጣጫውን ወደ ምስራቅ አማራ አድርጎ የጥበብ የውበት የፍቅር ሁነኛ ተምሳሌት ህያው ምስክር ከሆነችው የደጋጎቹ ሀገር ወሎ ተጉዘን ደሴ ጦሳ ተራራ አናት ላይ እንገኛለን። ውድ ተመልካቾቻችን ይህንን ዝግጅት ወደ እናንተ የምናደርሰው በማስተዋወቁ በኩል እኔ ደለሳ መንግስቴና ተስፋ ነሽ ጥሩነህ ከሌሎች ባልደረቦቻችን ጋር በመሆን ከዚህ ሆነን ዝግጅታችንን እናደርሳለን ማለት ነው። አሁን ግን እዚህ ጦሳ ተራራ ላይ ሆነን ደሴን ቁልቁል እየተመለከትን የደሴን የቀድሞ ስሞችን ማስተዋወስ አለብንና ይህንን ደግሞ ሊያስታውሱን ከመካከላችን የተገኙት እዚሁ ተወልደው ያደጉት የተለያዩ ግጥም መድብሎችን በማሳተምም ደግሞ ለህዝብ ያደረሱት አቶ በላይነህ ኃይሉ ደነቀ እዚህ ይገኛሉና እርሳቸውን ጋብዘን ትንሽ ቆይታ እናድርግ። እንግዲህ ተመልካቾቻችን ቀደም ሲል እንዳስተዋወቅናችሁ አቶ በላይነህ ኃይሉ ደነቀ እዚህ መካከላችን ላይ ተገኝተው የደሴ ከተማ የቀድሞ የሰፈር ስሞችን ሊያስጎበኙን ነውና እኛም እንጎበኛለን ተመልካቾቻችንም በየቤታችሁ ሆናችሁ አብራችሁ እንድትጎበኙ ጋበዝናችሁ። አማራ ቴሌቪዥን ከተማችን ደሴን አይቶ ለአጠቃላይ ለመላ ኢትዮጵያ እንደዚሁም ለመላው ዓለም ለማስተዋወቅ በመምጣቱ በጣም ደስተኞች ነን። ደሴ እንግዲህ በንጉስ ሚካኤል በ1885 ዓመተ ምህረት የተመሰረተች በመሆኗ አብዛኛዎቹ መንደሮችና ሰፈሮች የጥንትና የቆዩ ናቸው። ነገር ግን አለፍ አለፍ ብለን ዋና ዋናዎቹንና ከዚህ አሁን ካለንበት ቦታ የሚታዩንን መንደሮች ነው ለማስተዋወቅ የምንሞክረው፣ ሰፈሮች ነው ለማስተዋወቅ የምንሞክረው። በዚህ በሰሜንና ሰሜን ምዕራብ በኩል የቧንቧሃ ዳውዶ እና የአገር ግዛት ሰፈሮች የተራራው መጋረድ በመኖሩ አንመለከታቸውም። ለምሳሌ ዳውዶ ሰፈር የተመሰረተው ስያሜውን ያገኘው ሼህ ዳውድ ይባሉ የነበሩ ቃልቻ ይኖሩበት ስለነበረ የእሳቸውን ስም ስያሜ ወስዶ የቆየበት ሁኔታ ነው ያለው። ቧንቧሃን ብንወስድ የመጀመሪያው የቧንቧሃ አገልግሎት ወደ ቤተ መንግስት እንደገባ ሁሉ ወደ ቧንቧሃ ሰፈር የሄደበት እና ከቧንቧሃ ተጠልፎ የመጣበት ሁኔታ ስለነበር የቧንቧሃ ሰፈር እንላለን። አገር ግዛት የምንለው አካባቢ ደግሞ የአገር ግዛት የአገር አስተዳደር ተግባራት የሚከናወኑበት ቦታ ስለነበር ያንን አገር ግዛት ሰፈር ብለን የምናይበት ሁኔታ አለ። እዚህ ግን በፊት ለፊታችን ከአዘዋ ገደል ግርጌ የምናየው አሁን ሆጤ የሚባለው አካባቢ አለ። ሆጤ ማለት ረግረጋማ የነበረ ቦታ ስለነበረ ውጦ የሚያስቀር የማያራምድ የሚለውን ሀሳብ ይዞ የሆጤ ሰፈር የተቆረቆረበትን ነው የምናየው። ከሆጤ ባሻጋሪ ቦርከና ወንዙን ተሻግሮ ደግሞ ያለው የአሬራ ወይም አራሪያ ሰፈር ይባላል። ከአዘዋ ገደል ቁልቁል ወደታች አሬራ የሚመስል ፏፏቴ ይወርድ የነበረ እና በዛ ወቅትም ከፍተኛ የሆነ የወተት ላሞችን የሚያረቡና ወተት በገፍ የሚያመርቱ ሴት ስለነበሩ አሬራ እንደ ልብ ይገኝና ከመጠቀም አልፎም እዛ አካባቢ አሬራ የመደፋት ሁኔታ ስለነበረ ያ አካባቢ አሬራ የሚል ስያሜ ወይም አራሪያ ይሉታል። በትክክል አጠራሩ አሬራ የሚባለው ሰፈር ነው። ወደዚህ ስንመጣ እንግዲህ መሀል አረብ ገንዳን እናገኛለን። በቀድሞ ዘመን ከአረብ አገሮች የመጡ አረቦች ይኖሩበት የነበረው ሰፈር ነው። እዚህ በቅርብ ርቀት የምትታየን ኪዳነ ምሕረትና መርቆሬዎስ ቤተክርስቲያን አካባቢ
ከፊል ያገር ግዛት ክልልን የሚያሳየን አካባቢ ነው የሚሆነው። ወደዚህ ስንመጣ መሐል ፒያሳውን እናያለን። መሐል ፒያሳው አለ። ከመሐል ፒያሳው በላይ በኢትዮጵያ ተማሪዎች ንቅናቄ ከፍተኛ እውቅና ያለው የወይዘሮ ሲን ትምህርት ቤት በንጉስ ሚካኤል ልጅ የተሰየመው የወይዘሮ ሲን ትምህርት ቤት እናያለን። ከዛ ከፍ ብሎ ደግሞ ያለው ደብር ርስ 44 ደብረ መድኃኒት መድኃኔዓለም ቤተክርስቲያን እናገኛለን። ከዛ በዛ በኩል ወረድ ብሎ የምናየው ደግሞ የእቴጌ መነን አንጋቾች ይኖሩበት የነበረው ዘበኛ ሰፈርና ወይም እቴጌ ሰፈር የሚባለውን አካባቢ ነው የምናገኘው። ከዚህ በመሐል ፒያሳ ወደ አራዳ በመንሄድበት ጊዜ ደግሞ ሙጋድን እናገኛለን። ሙጋድ የሚለው ስያሜ በድሮ ጊዜ ደመራ የሚደመረው እዛ አካባቢ ስለነበረ ለደመራው እንጨት ማስገባት ማገደ ከሚለው ተነስቶ የተሰጠ ስያሜ እንደሆነ ነው የሚናገሩት። ከዛ ሙጋድን እንደተሻገርን አራዳን እና አካባቢውን ሸርፍ ተራን እናገኛለን። አራዳ የተባለው ከኢጣሊያ መምጣት በኋላ ኢጣሊያ ማከላይ ቦታ ወይም የገበያ ቦታ መሆኑን ለማሳየት አራዳ ብሎ እንደሰየመው ነው። ከአራዳ የገበያ ማከል ባሻገር የሚታየን ደግሞ የጀሜ ኮረብታ ነው። የጀሜ ኮረብታ ንጉስ ሚካኤል ቤተ መንግስታቸውን የሰሩበት ቦታ ነው። ከንጉስ ሚካኤል በፊት አጼ ዮሐንስ፣ አጼ ቴዎድሮስ፣ አጼ ምኒልክም በተለያየ ጊዜ መጥተው ያረፉበት ቦታ ነው። 8 ግብረ ህንጻዎች ያሉት የጀሜ ኮረብታ። በአቅራቢያው መዝገበ ምህረት ማርያም አለች ማለት ነው። ከመዝገበ ምህረት በማርያም ወረድ ብለን ደግሞ የምንመለከተው ስልካምባን ይሆናል። ስልካምባ የመጀመሪያው የስልክ አገልግሎት በደሴ ከተማ የተሰጠበት ቦታ ስለሆነ ስልካምባ የሚል ሰፈር ይዟል። ከዚህ በተጨማሪ የመጀመሪያው ወደ አዲስ አበባ የሚወስደው መንገድ የነበረው በዚህ ስለነበር ሸዋበር እናገኛለን። ሸዋበር ዋናው ማዕከል ላይ ደግሞ የሸዋበር መስጂድን እናገኛለን። ከሰባ ዓመታት በላይ እድሜ ያስቆጠረው የሸዋበር መስጊድ ለአገራችንም ሆነ ለከተማችን ለድፍን ወሎ የተሻሉ የእስልምና እምነትን የሚያስተምሩ ምሁራን የወጡበት አካባቢ ነው። ከዚህ ወደ ታች በምንወርድበት ጊዜ እነ ሳላይሽን እናገኛለን። ሳላይሽ አካባቢ ስያሜውን ያገኘው ንጉስ ሚካኤል በዛ አካባቢ በሚያልፉበት ጊዜ የአካባቢውን ድምቀት የውሃውን ውበት ተመልክተው እንዴት እስከ ዛሬ ድረስ ሳላይሽ ብለው ተናገሩ። በዛ የተነሳ ሳላይሽ ተብሎ ተመሰረተ የሚል ስያሜ እንደተሰጠው ነው። ከሳላይሽ በታች ወረድ ብለን የምናገኘው ደግሞ ዋናው በክልላችንም ትልቅ ገበያ እንደነበረ የሚነገርለት የሲራራ ንግድ መጀመሪያ የነበረው ሰኞ ገበያ ነው። ሰኞ ገበያን እንግዲህ በምናይበት ጊዜ የሰፊ ሰኞ ቀን የሚውል ገበያ ስለነበር ሰኞ ገበያ የሚል ስያሜ የተሰጠው ነው። ከንጉስ ሚካኤል ቤተ መንግስት በስተ ምስራቅ በኩል ደግሞ ያለውን ቦታ ስንመለከት ማዶ የሚታየው ከተራራው ግርጌ መንበረ ፀሐይ ይባላል። የፀሐይ መውጫ ወይም የፀሐይ መቀመጫ የሚለው ነው። መንበረ ፀሐይ ተክለ ሃይማኖት ሰፈር ይባላል ማለት ነው። እዚህ ወደ ተራራው ጥግ እየተጠጋን ስንመጣ ደግሞ እነ ሜጦሮን በርበሬ ገንዳን የመሳሰሉትንና አሁን በአዲስ እየተስፋፋ የመጣውን የኡራሬ ኤል አካባቢን ሰፈር እናገኛለን ማለት ነው። እያንዳንዱን ሁሉን ብንመለከተው ሰፊ የሆነ ሰፈር ያለ ስለሆነ በመንደሮች የተከፋፈለ ስለሆነ በርካታ እንትኖች አሉ። ማዶ ብንመለከት ለምሳሌ አዘዋ ገደል አለ። አዘዋ ገደል አሁን ባልማ የተሰራው የትምህርት ተቋም ያለበት አለ። ከሱ በታች ብንመለከት የፍርቃን መስጊድ የሚገኝበት ዋናው የደወይ ሜዳ አካባቢና ሌሎች ሰፈሮች አሉ። ካራጉቱ የሚባል ሰፈር አለ። በርካታ ይህን የመሰሉ ሰፈሮች አሉ ደሴ። እነዚህ ናቸው እንግዲህ ቀደምት ብለን ልንጠቅሳቸው የምንችለው። ተመልካቾቻችን አቶ በላይነህ ኃይሉ ደነቀ እጅግ አድርገን ነው የምናመሰግነው።